በቄለም ወለጋ ሀዋ ገላን ወረዳ የኦነግ ሸኔ ታጣቂዎች ጥቃት ፈጽመዋል ተብሏል። አድማጮች ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ዘንላችሁ ቀርበናል። በቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ ውስጥ መንደር 20 ተብሎ በሚጠራው አካባቢ በዛሬው ዕለት የኦነግ ሸኔ ታጣቂዎች በከፈቱት ጥቃት በርካታ ንጹሐን ዜጎች ህይወታቸው እንዳለፈ የአካባቢው ነዋሪዎች ለዳጉ ጆርናል ተናግረዋል። ስማቸው እንዲጠቀስ ያልፈለጉ ምንጭ እንደተናገሩት በዛሬው ዕለት የሽብር ቡድኑ በከፈተው ጥቃት ቁጥራቸው በውል የማይታወቅ ንጹሐን እንደተገደሉ ተናግረዋል። በጥቃቱ በርካታ ህጻናትና እናቶች መገደላቸውን የገለጹት የነበረው የሽብር ቡድኑ ኃይል ብዛት በመሆኑ አካባቢ የሚገኙ የሚሊሻ ህጻናትና የጸጥታ ኃይሎች ተጨማሪ ኃይል እስኪመጣላቸው ድረስ ወደ አካባቢ መግባት እንዳልቻሉ ነው ነዋሪዎቹ የገለጹት። በጥቃቱ ምን ያህል ሰዎች ህይወታቸው እንዳለፈ በውል ባይታወቁም ቁጥራቸው ከፍተኛ የሆነ ንጹሐን ተገድለዋል ነው የተባለው። ከዚህ በተጨማሪ የአካል ጉዳት የደረሰባቸው በርካታ ዜጎች እንደሚገኙና ቁስለኞቹንም በአካባቢው ለማስወጣት እንደተቸገሩ ነው ነዋሪዎቹ የገለጹት። በወለጋ ሰኔ 11 2014 ዓ.ም ተመሳሳይ ጥቃት ቁጥራቸው ከፍተኛ የሆኑ ንጹሐን እንደተገደሉ ይታወቃል። ይህ ዛሬ ተፈጸመ የተባለው ነገርም ተጣርቶና ተመርምሮ በይፋ በሚለቀቅበት ሰዓት መረጃዎቹን ከስር ከስር እየተከታተልን የምናደርሳችሁ ይሆናል። በሌላ የፍርድ ቤት ውሎ ዜና ጋዜጠኛ ተመስገን ደሳለኝ በ100,000 ብር የዋስትና ከእስር እንዲለቀቅ በፍርድ ቤት ብይን ተሰጥቷል። የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ የ100,000 ብር ዋስትና በማስያዝ ጉዳዩን በውጭ ሆኖ እንዲከታተል የፌዴራል ከፍተኛ ፍርድ ቤት ነው ብይኑን የሰጠው። ፍርድ ቤቱ ብይኑን በአብላጫ ድምጽ ያስተላለፈው በአቃቤ ሕግ በኩል የቀረበውን መቃወሚያ ውድቅ በማድረግም ነው። በውጭ ሀገር መረጃዎች ስናልፍ ግብጽ የቀይ ባህር ዳርቻ መዝናኛ ቦታዎቿን ዘግታለች። ሀገሪቱ በዚህ ውሳኔ ላይ የደረሰችው ሁለት የውጭ ሀገራት ዜጎች በሻርክ መበላታቸውን ተከትሎ ነው። እንደ ቢቢሲ ዘገባ ከሆነ ግብጽ በዚህ ውሳኔ ላይ የደረሰችው ባለፈው ቅዳሜ ሁለት የውጭ ሀገራት ጎብኚዎች በአካባቢው በሚገኙ ፓርኮች ላይ በሻርክ መጠቃታቸውንና መበላታቸውን ተከትሎ ነው። የ68 ዓመቷ አውስትራሊያዊ ባሳለፍነው አርብ ዕለት በቀይ ባህር መዝናኛ ላይ እየዋኘች ሳለች በሻርክ ተጠቅታ ህይወቷ ማለፉን የግብጽ ባለስልጣናትም አልሸሸጉም። በቀይ ባህር ላይ የሻርክ ጥቃት ያልተለመደ የነበረ ቢሆንም ከቅርብ ጊዜ ወዲህ ግን በዚህ ገዳይ እንስሳ የሚጠቁ ጎብኚዎች ቁጥር እየጨመረ መምጣቱም ተጠቅሷል። የአሁኑ ሻርክ አደጋ በኮሮና ቫይረስ ተጎድቶ ለነበረው የግብጽ ቱሪዝም ስራዎች ላይ ስጋትን እንደፈጠረ የሀገሪቱ አካባቢ ጥበቃ ሚኒስቴርም አስታውቋል። በመሆኑም ተጨማሪ ጥናት እስኪካሄድበት ድረስ የቀይ ባህር መዝናኛ ስፍራዎች በጊዜያዊነት ተዘግተው እንዲቆዩ መወሰኑን ነው የጠቀሰው። በፈረንጆቹ 2018 ላይ በአንድ የቼክ ሪፐብሊክ ዜግነት ባላት ጎብኚ ላይ በዚሁ በቀይ ባህር መዝናኛ ስፍራዎች ላይ እየዋኘች ባለችበት ወቅት በሻርክ ተጠቅታ ህይወቷ ማለፏም የሚታወስ ነው። በዚሁ በአፍሪካዊ መረጃችን ሱዳን በህዝባዊ አመጽና ተቃውሞ መናወጧን ቀጥላለች። ወታደራዊውን የአልቡርሃን መንግስት አገዛዝ በአደባባይ በመቃወም በሱዳን የተጀመረው ህዝባዊ አመጽ እንዲሁም ደግሞ ተቃውሞ አሁንም ተባብሶ ነው የቀጠለው። ሰሞኑን የሀገሪቱ ወታደራዊ መሪዎችን ለመቃወም የወጡ 9 ሰዎች መገደላቸውን ተከትሎ በሺዎች የሚቆጠሩ ተቃዋሚዎች በካርቱም ጎዳናዎች ላይ በአመጽ መክረማቸው ነው የተገለጸው። በዚህ ወቅት የታጠቁ ወታደሮች በተሽከርካሪ ላይ ሆነው ወደ ተቃዋሚዎቹ አስለቃሽ ጭሶችን ሲተኩሱ የሚያሳይ ቪዲዮ በአሶሺየትድ ፕሬስ ዜና ላይ ተለቋል። ተቃዋሚዎቹ አሁንም የተጎዱ ሰዎች በሚገኙበት አልጃውን ሆስፒታል ዙሪያ በአመጽ ተሰብስበው ይገኛሉ ነው የተባለው። ሰልፈኞቹ በዋናነት ዴሞክራሲያዊ መንግስት ይቋቋም የሚል መፈክርን ያነገቡ መሆናቸውም የተገለጸ ሲሆን በምስራቅ አፍሪካዊቷ ሀገር ሱዳን ዴሞክራሲያዊ መንግስት እንዲመሰረት በፈለጉ ዜጎች ላይ የደረሰውን ጉዳት አሜሪካና ሌሎች የዓለም አቀፉ ማህበረሰብም አውግዘው ታይተዋል። ዘገባው የአፍሪካ ኒውስ ነው። አድማጮች ለሰዓቱ የያዝንላችሁ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።